ክብራን በእያላችሁበት የጌታ ጸጋ ሰላም ይብዛላችሁ። ይህ ደማቂው ታገልግሎት ነው። ደማቂው ታገልግሎት ፕሮግራም ይላችሁ የሚቀርበው እንድማችሁ ዘማሪ ዘላለም ተስፋዬ ነኝ። ዛሬ ደግሞ እጅግ በጣም የተወደደውን የምንወደውን ወንድማችን ዘማሪ አብነት ነጋሽ ወይም ቶኪቻውን ደግሞ ይቀርብ ያለው ከቶኪዬ ጋር ጥቂት ቆይታ ይኖረናል። ተከታተሉን። ቶኪዬ ሰላም ላንቲዮን። ሰላም ይብዛል። እንዴት ነህልኝ? ስላየው ደስ ብሎኛል። አመሰግናለሁ። ጌታ ኢየሱስ የተባረከውን። ያው ቶኪዬ በብዙ ዝማሪዎች ተባርከናል። ስፔሻሊ ደግሞ ዳንዳን ነው በሚለው ዝማሪዎች ያው በጣም እግዚአብሔር በዛ ዝማሪ ያው የተመለከ ነው። ብዙዎች ደግሞ በዛ ዝማሪ ተባረኩ ነው። እስቲ እንዶ ስለ ዳንዳን ነው ዝማሪ ጥቂት ብታወራና ብትዘምሮ ደስ ይለኛል። መግቢያ ያህል ትርጉሙ ምን እንደሆነም ያው ተመልካቾች። ዳንዳን ነው የሚለው መዝሙር ትርጉሙ እግዚአብሔር ሁሉን ይችላል የሚል ትርጉም ያለው ነው። ዛሬ መጣውት ከመጣውበት እንትን ጋራ መዘመሩ ትንሽ ስለሚከብደኝ አይዞ ዛሬ ቢያልፈኝ ደስ ይለኛል መዘመሩ። ችግር የለውም። እሺ ያው እንዘምረዋለን። መዘመርማ በመከራ ውስጥም አባቶቻችን ይዘምሩ ይነት በማበል ውስጥ በፈተና ውስጥ ይዘምራሉ እና ስለዚህ እግዚአብሔር የተመሰገነን። ዋናው ግን እግዚአብሔር ይችላል የሚል ሐሳብ ያዘ ዝማሪ ነው። እግዚአብሔር የተመሰገነ ይሁን እና ህይወት አገልግሎት መልካም ሁሉ ሰላም እግዚአብሔር የተመሰገነ ይሁን። ቶኪ እና ያው ዛሬ በዋናነት ያው የፈለኩ ያው ደውዬን ያገኘው አንዳንድ ነገሮችን ሶሻል ሚዲያ ላይ ባንተ ጉዳይ ብዙ ነገሮች እየተናፈሱም እየተወሩም ስለሆነ ያው ከዛ አንግል ደግሞ ያው አንዳንድ ነገሮችን ካንተ ጋር ማውራት ፈልጌ ነው። ፈቃደኛ ሆነ ስለመጣ አመሰግናለሁ። እኔም አመሰግናለሁ። ጌታ ኢየሱስ ይባርክ። ያው ስላንተ ከማንም በላይ አቃለሁ ብዬ አስባለሁ። አገልግሎት ስትጀምር ያለህ መንፈሳዊ እንቅስቃሴ በደንብ ነው ማቀው። እንዴት እንደተነሳ እግዚአብሔር ከየት አንስቶ የት እንዳደረሰ በደንብ ነው ማቀው። ቶኪ እና ልብህንም አቀዋለሁ። ይሄን በኮንፊደንስ ልናገር እምችለው ነገር ስለሆነ ነው ተመልካቾች ይሄን እንዲያቆልኝ ፈልጋለሁ። እና ቶኪ እና ያው በዋናነት አሁን በዚህ ሰዓት ላይ የተወሩ ያሉ ብዙ ነገሮች አሉ። ከዛ በፊት ግን እስቲ ተስፍሽን ታቋለህ ስላንተ ያወራው ሰውዬ ከሚለው ብጀምርልህ። ከሱ ሰውዬ ጋር ኮሙኒኬሽን አላችሁ ከዚህ በፊት ስላንተ ሚዲያ ላይ ያወራው? እኔ ተስፍሽን ሞር ያወቅኩት ስለኔ ካወራ በኋላ ነው። ኦኬ። ውጭ ሀገር እንዳለ ያለ ወንድም እንደሆነ ከዚህ በፊትም በሚሰራቸው ቪዲዮዎች ሰማለሁኝ። እሱም ሲያወራ ሰዎችም ሲያወሩ ሰማለሁ። ሞር ግን ያወቅኩት ተስፍሽን በዚህ የኔን ቪዲዮ ከለቀቀ በኋላ ነው ያወቅኩት ተስፍሽን። በፊት ፊልም ይሰራ እንደነበረ ሮቦት ፊልም ላይ አይ ቲንክ ያልክ እና ሰዎች ሞር ነገሩኝ። ከዛ ውጪ ከተስፍሽ ጋራ አንተዋወቅም። ይሄ ነው። ኦኬ። ያው መልካም ነው። ተስፍሽን እኛም ብዙ የምናውቀው በሶሻል ሚዲያ ላይ ነው። ብዙ ጊዜ ያው እንደዚህ ቴክኖሎጂ ነገሮች ላይም ጥሩ እውቀት ያለውም ሰው ነው። በዚህ አጋጣሚ ያው በዛ እናውቀዋለን። ነገር ግን ከአንተ ህይወት ጋር በተያያዘ ነገር ደግሞ ያው የተፈጠሩ ነገሮች አሉ። እንደሚታወቀው በዚህ ሰዓት ላይ ብዙ ሰው ጋር የተለያዩ ኢሜጆች አሉ፣ የተለያዩ ኔጌቲቭ የሆኑ ነገሮች አሉ። አሁን ሰው በዚህ ሰዓት ስላንተ ሲያስብ እዛ እሱ በለቀቃቸው ቪዲዮ ጥሩ ያልሆኑ ነገሮች አሉ። እስቲ ወደዛ ወደ ዋና ሀሳባችን ከመሄዳችን በፊት ተስፍሽ የደወለበት ታይም እና አንተ የነበርክበት ሁኔታ ምን አይነት ጊዜ ነበር? ስልኩ ላይ ስታወራም ድንገት እንደደወለልህ እንዲሁም ደግሞ መልእክት አለኝ እግዚአብሔር ተናግሮኛል አንተ ከእግዚአብሔር ዘንድ ለአንተ መልእክት አለኝ የሚል አይነት ቮይስ ያው ስለሰማን እስቲ እሱ የደወለልህ ታይም እና አንተ የነበርክበት ሁኔታ ምን ይመስላል እያልን እያጠራን በሂደት እንቀጥላለን። አዎ፣ እዛ ላይ ምን መሰለ፣ እኔ ያው ከዝማሬዎቼ ባሻገር በተጨማሪ ላይቭ አገልግሎት ፌስቡክ ላይ ለረጅም ዓመት እንዳገለገልኩና እንደማገለግል አንተም ታውቃለህ። ያው እግዚአብሔር አምላክ እኔ ሙሉ ሰው ሆኜ አይደለም እግዚአብሔር በእኔ ጸጋ የሚገልጠው፣ በደካማነቴ አልፎ ነው እግዚአብሔር አልፎ የሚሰራው፣ ሙሉ ሰው ስለሆንኩ አይደለም። እና እንደ ቀን አካባቢ ላይቭ ፕሮግራም አገልግዬ ነበር። አይ ቲንክ እሱ የደወለልኝ ማታ ወደ 4 ሰዓት አካባቢ ይመስለኛል፣ እንደዛ ይመስለኛል። እና የደወለልኝ ያው ማንም ይደውል ማንም፣ እኔ አንስቼ የእኔ ስራ መጸለይ ነው። በምን ኬዝ ሊጸልልህ ብዬ ካልሆነ ደግሞ እግዚአብሔር ውስጥ ላይ ከሞላው
يعني نسو لما أصنعناتنا إني تفتركوتهم ولتي أنا دكمو إذا بنصنعنا وسلمين ياو إخيار بوس تباس كم توس أجا لما تسألين ولا دولوا ولو ما نم إبدم كدولة لما فيز ميدا ولا سو كلام لذا سو أنا ملايات سلم مالشين هلون ملايات عالشين مني أقل جاني جن هلون ملايات سلم مالشين هلون يميل إخيار بتشاس بمهونو أنا سوسي دولة لين سلكني أنا سوت أنسي تشس ألو تفلق على لو ولو تسفيش سيداول اللي سيداول اللي يالك سيني داول اللي هم بلو اندهونا انت علاوك علاوكو سو ياو لفتنين ينو يداولو اوكي اقل قلوتو من عينتنو كمل انصار نو يداولو راسو مي ازاي يناقر الفيديو لا يا لك نو لفتنو اندي داولكو علاوك يميل نقرون سمي تشالو اني داقمو ينين علاك اولو سيناقر بمنفسم بايمرو مسألي على لويلان. يعني دقمو السوق هناك جرني أنصار ما قلت على اللي ميتنا قلقت. السوق هناك جرني مستي إندزين دزيادة ركاني بلو. كتنا جرني تنسيتش. بتنا جرني لا إخزابير أملاك وده تدار عليهم قبتن ده تعرف. يمي على رجهن إخزابير كورت الله لويلان. تعرف حال إخزابير يسار فحال يمي اللي مركتنهم. إخزابير تنا جرني على بيه تنا قلقت. اوكي توكي جيتا يسوس يبارك ياو هون ذا فيديو لاي اغزابير اندي لال يميلو نغير اون مور زيغا نو مين بوينتو اكراكاريوم نغير ياو انت اغزابير سو اندال هونك حستنيا نبي من ده هونك نو مور سوس ياوراي نبرو يان مندنو حستنيا نبي ني يالا اسو كاغبا 16 عامتو نو سياورا فيديو لاي اون ايغلس يونا نغير سلونا يا طرا ندن نيت فلكي نو لمن لانتم لاغلغلوتم لتملكاچوچم لانت ترو لب يالاچو سوچ حالو قطوال وانتا اغلغلوت بزو سو تباركوال بملكت بمزمروچ تباركنا اونتون سناورا معناتم تملكاچوچي يا قوال يودوحال انا كن زاغا اسواون 16 عامت بتداري قويه سو نو بزو هيوت يالو سو نو زاغا دمو انت اغزابير اندي يلنيال يالك ني اوراهو سلازي عند اغزابير منفس يالبت سو انديت አይከለጸለትም ነው እሱ ያወራ ያለው እኔ ያገባው ሰው ነኝ እግዚአብሔር እንዲለኛል ነው ያለ ያለው እግዚአብሔር ይዋሻል ወይ እግዚአብሔር ለዋላው ያምላክ አይደለም ወይ ነው ስለዚህ በዚህ ጉዳይ ላይ አንተ አሁን ላይ ይሄን ነገር ቪዲዮውን ስታይ እሱ ያወራውና አንተ ያወራው ደግሞ ትንቢቱና እሱ ደግሞ ያለበት ላይፉ ተቃራኒ ስለሆነ በዚህ ጉዳይ እንደውም ለታወራ የምትችለው ነገር ቢያንስ ቪዲዮውን ስታይ ምን ተሰማ ያለውን ነገር ብዙ ቅዱሳን የተሰማቸው ፊሊንግ አይተሃል አንተ ጋር ያለው ፊሊንግ ደግሞ በግልጽ ምን እንደተሰማ ያጠፋውም ጥፋትም ካለ እዚህ ጉዳይ ላይ ግልጽ በሆነ መንገድ እንድታወራ ነው በዋናነት የፈለኩት ተንኮል ምናምን ለሰው አላስብም ሁለተኛ ደግሞ ኢቭን እስከዛሬ ድረስ እግዚአብሔር ከኔ ጋር ስለነበረ ነው እንጂ የሚዲያን አጠቃቀም ራሱ ብዙ እኔ ገብቼ ከማገልገል ያለፈ አላቅም እና እኔ ዛሬ በአጠቃላይ በዚህ ሚዲያ ላይ ሲትጥራኝ የመጣሁት እናንተ ምድር ጨው ናችሁ አይደለም ብለው መጻፍ እኔ ጨው ለመሆን ነው የተጠራሁት እስከዛሬ ድረስ ያገለገልኩ መጣው እንጂ አገልግሎቴን አልጨረስኩም ጀመርኩት እንጂ አገልግሎቴን አልጨረስኩም ሞር ማገልገል ፈልጋለሁ ባባቶች ይግር ስር ነው ያደኩት እየተመከርኩ ትላንትናም ትላልቅ አገልጋዮች አባቶች ጠርቶ ይመክሩኝ ነበር ይሄንን ቪዲዮ ካዩ በኋላና ዛሬ በአጠቃላይ ባንተ ሚዲያ ላይ የመጣሁት ወይንም በዚህ በደማቅ ህይወት ሚዲያ ላይ የመጣሁት ይሄንን ቪዲዮ አይቶ የተሰናከሉብኝ ያው በዚህ ሰዓት ሚዲያ ላይ ያለውን ወላፈን ታቃለ ወንጌል እየተነቀፈ ነው እኔ ደግሞ ገጠር ከተማ እስከ ቀያፈር እስከ ሙርሲ እስከ ሃና በሚመችም በማይመችም እየዞርኩ ጌታን እንዳገለገልኩ አንተም ታውቃለህ እና ከእንደ እንጉዳይ ከመደረት ተነስቼ ዛሬ ቆቆሜ ማገለገል አይነት ሰው አይደለሁም እና ሚዲያ ላይ አሁን ቲክቶክ ላይም ፌስቡክ ላይም ዩቲዩብ ላይም የሚወራውን ነገር ለወንጌል እንቅፋት የሚሆኑ ነገሮችን ያያየን ስለሆነ ለዛ ግብአት እንዳልሆን ብዙዎች አሁን በዚህ ሰዓት በቀደም በሁለት ነገር ላይ ነው አሁን ይቅርታም ለመጠየቅ የሚፈልገው ዛሬ አንደኛው ወንድሜን ተስፋዬን ሁለተኛ ደግሞ
እግዚአብሔር አምላክ ሙሉ ሰው ስለሆንኩ አይደለም እስከዛሬ በእኔ እየሰራ የመጣው ሙሉ የሆነው እግዚአብሔር ነው ሁሉን ማወቅ የሚችለው እግዚአብሔር ነው ሁሉን የሚያቅ ደግሞ እግዚአብሔር ሁሉን በሚያቅ አምላክ ውስጥ ስለተሸሸኩ ዲካመን በብርታቱ እየሸፈነልኝ ነው ያገለገልኩ የመጣሁት እንጂ ሙሉ ሰው ስለሆንኩ አይደለም ጸጋን እየገለጠልኝ እግዚአብሔር ያገለገልኩ የመጣሁትና ተስፍሽ የኔን ቪዲዮ ከለቀቀ በኋላ ብዙዎች ደውሎ ይቅርታ ብትጠይቅ በዚህ ኬዝ ላይ አገልግሎቴን የሚወዱ በአገልግሎቴ ተባረኩ ቅዱሳን ይቅርታ ብትጠይቅ ለምን እሱ ሊፈትነኝ ቢደውልም እኔ ግን ማወቅ ነበረብኝ እንደ እግዚአብሔር አገልጋይ እንደዚህ አይነት ነገሮችን መጠንቀቅ ነበረብኝ ሁለተኛ ደግሞ እዛ ቦታ ትልቁ ኢሹ አይተ እንደሆነ ገንዘብ ጠየቀኝ ነው የተስፍሽ እንትኑ ከጸለየልኝ በኋላ ገንዘብ ጠየቀኝ ነው ምለው ያው እንደምታውቀው አልበመን እየሰራው ነው ነኝ አንዳንዶች ዝማሪዎችን ሰምታልና ካሴት መስራት ምን ያህል ዋጋ እንደሚያስከፍል አንተም ታውቃለህ ሰርተ ስላለፍክና አገልጋይ ገንዘብ ያስፈልጋል ገንዘብ እንደሚያስፈልገውና ሰፖርት እንዲያደርግልኝ ነው ወይንም እንዲያደርገኝ ነው እኔ ተስፍሽን ከጸለኩ በኋላ የጠየቅኩት ይሄ ደግሞ ኃጢአት አይደለም አንድ አገልጋይ የሚያገለግለውን ሰው ነው ገንዘብ የሚጠይቀው ሰፖርት አድርገኝ ወይንም ደግፈኝ የሚለው አልበመንም እየሰራው ስለሆነ ገንዘብ ስለሚያስፈልገኝ ሰፖርት አድርገኝ ብዬ ማንንም እንደምጠይቀው ጠይቄያለሁ እሱ አለ ማድረግ መፍቱ ነው ወይንም ትዳር ደርባል ብዬ አይደለም የጸለኩለት እግዚአብሔር አምላክ ወደ ትዳር ዓለም ገብተን እንዳታርፍ የሚያደርግ ሊያደርግ የወጣውን እግዚአብሔር መታልኝ ብዬ ነው የጸለኩለት ይሄ ደግሞ ወንድሜን አስቶት ከሆነም ምናልባት ሊያስቲም ይችላል እኔ በቀደም ምላሽ ሰጥቻለሁ ተስፍሽ ምላሽ መስጠት አልነበረብኝም ላንተ ይቅርታ ነበር የሚገባኝ ይቅርታ መጠየቅ ነበረብኝ ተስፍሽ በጣም ትልቅ ይቅርታ ጠይቃለሁ በዚህ ጉዳይ ላይ ምክንያቱም እኔ ላንተ መንገድ ነው ወደ መሆን ያለብኝ ወደ ክርስቶስ ዓለም እንድትመጣ ወይንም እኔ ላንተ መንገድ ነው መሆን ያለብኝ አሪያ ነው መሆን ነበርብኝ ምላሽ መስጠት አልነበረብኝም በጣም አይለ ቃል ነው ሲናገር የነበረው ኢሞሽናል ሆኜ እዛ ላይ አይተ እንደሆነ ቪዲዮ ስለዚህ በዚህ ኬዝ ብዙዎች ደግሞ እኔን የማይመጥነኝ ንግግር ለምሳሌ በኃይለ ቃል ነው ተስፍሽን ምላሽ ሲመልስልህ ተነበረውና በዚህ የተሰናከላችሁብኝ ቅዱሳን ካላችሁ ማይደክም የለምና ደክመም ከሆነ ጸልዩልኝ እኔ በዚህ ሰዓት ያው ስትመጣ ጸሎት ላይ ያለው ነው የተገናኘ ነው አገልግሎት አልቅም እኔን ነው የሚጨርሰኝ ስለዚህ ረጅም ጊዜ ሳገለግል ለህዝብ ነው መልእክት ማስተላልፈው አሁን ደግሞ ጥቂት ለራሴ መጸለይ ስላለብኝ ራሴንም ማየት ስላለብኝ ራሴን እያየው ያለውበት ጊዜ ነው ይሄ ሰዓት እየጸለኩ ያለውበት ጊዜ ስለሆነ አንደኛ አልበምም እየሰራው ነውና አልበምም ከመውጣቱ በፊት መዝሙሬ ከመለቀቁ በፊት ህዝቡን ይቅርታ መጠየቅ ስላለብኝ አባት ክርስቲያን መሪዎችንም ዛሬ ይቅርታ ለማለት ስለሚፈልግ ነው በፊታቸው የመጣሁት ወንድሜ ተስፍሽ በተደጋጋሚ ይቅርታ ጠይቄያለሁኝ ቪዲዮንም ምላሽ የሰጠውክን ቪዲዮን አጥፍቻለሁ ከፌስቡክ ላይም ያው አንተ አገልግሎቴን ምን አይነት አገልጋይ ነው ከሚል አንጻር ለተፈተነኝ ደውለ ሊሆን ይችላል ራስም ይያወራኝ ነው እኔ ሙሉ ሰው አይደለሁ ሙሉ ያደረገኝ ጌታ ነው ከቅንነት አንጻር ተነሳስቼ ጸልየላለሁኝ እና አሁንም ምነግሪ እኔ ከቅንነት አንጻር ተነሳስቼ ነው ጸለኩልህ ስለዚህ ይቅርታ እንድታደርግልኝ ምክንያቱም በኔ ተሰናክለብኝ ከሆነ በዚህ የኔን ቪዲዮ አይታችሁ እሱ አገልጋይ አይደለም ወይ አይለይም ወይ ብላችሁ ለምን አይጠነቀቅም ብላችሁ ጄጄ ያደጋችሁኝ ሰዎች አላችሁና የመከራችሁኝም ሰዎች አላችሁ ይቅርታ እንድጠይቅ ምላሽ እንዳልሰጥ ይቅርታ ነው ህዝቡን የሚፈውሰው ብላችሁ የመከራችሁኝ አባቶች አላችሁ ስለዚህ ይቅርታ እንድታደርጉልኝ ብዬ ነው ዛሬ በፊታችሁ የመጣሁት ይሄ ነው
እሺ ጌታ ኢየሱስ ይባርክ ቶኪዬ ያው ተመልካቾቻችን ዛሬ ከዘማሪ ቶኪቻው አብነት ጋር ነው ፕሮግራም ያደረኩ የምገኘው ቶኪዬ ጌታ ኢየሱስ ይባርክ ያው አንተ ይሄ ልብን ያው እግዚአብሔር ይወደዋል ሌላ የመጨረሻ ያው ሁለት ፖይንት ነው ህዝቡ ጋር ያለው እሱ ላይ ነው ፎከስ ያደረገን ያለን ኦሬዲ ቅርታውን ያው ህዝቡም ተቀብሏል በያስባለው አንደኛ አሁንም ሰው ጥያቄ ሊፈጥርበት የሚችል ቶኪ እግዚአብሔርን ማሳዘኗል የሚል ነገር አለ። አዎ እግዚአብሔርን አሁን እዚህ ጋር ህዝቡን ይቅርታ ጠይቀናል ህዝቡን ሶሪም ብለሃል ቶኪ ደግሞ እግዚአብሔርንም በድሏል እግዚአብሔርን አሳዘኗል ምክንያቱም በእግዚአብሔር ስም ነው ትንቢት የተናገርከው በእግዚአብሔርም ስም ነው ያወራው የሚል ነገር አለ እዛ ኮሜንት ላይም አንተም ላይቭ በገባው ላይ ያየሁት ነገር ስላለ ሌላ ደግሞ ያው ህዝቡንም ወነቱን ለመናገር ህዝቡን በጣም ፊል አድርጓል ብለሃል ይቅርታውንም ጠይቀሃል እና ከዚህ በኋላ ላላ አገልግሎት ያው ይበልጥ እንደ አንድ አገልጋይ እንደ አንድ አማኝ ደግሞ ያው ይቅርታ ካልጠየቅ ነገ ላለ ጎዳና ያው ከባድ ነውና በመጨረሻ ማስተላለፍ የምትፈልገው ነገር ካለ እግዚአብሔርንም ያው እንደበደልክ እግዚአብሔርንም እግዚአብሔርን ህዝብ እንደበደልክ ያው ተሰማቃለውና እግዚአብሔርንም ይቅር እንዲል ወይም ደግሞ የሚል ሐሳብ ከተመልካቾችም ስላለ ቢያንስ ይሄን ነገር አንተ ትንቢትን በመናገር በእግዚአብሔር ስም ትንቢትን በመናገር አንዳንድ ሚዲያ ላይ ያየናቸው ነገሮች ልክ እንዳልሆኑ አምናሃል ያ አምናሃል ልክ አይደለም የተናገርከው ትንቢት ሮንግ ነው ያው ከሰውየው ጋር ባየነው ሮንግ የሆነ ፕሮፌሲ ነው ኦሬዲ ያ ነገር ሰተሃል እና ያ ነገር ደግሞ ወንድማችንን ተስፍሽን አሳስቷል በዚህ የተነሳ ደግሞ የእግዚአብሔርም ህዝብ አዝኗል እግዚአብሔርም አስኗል ባጭሩ ማለት ነው ስለዚህ እግዚአብሔርም አስኗል የእግዚአብሔርም ህዝብ አስኗል ወንድማችንም ተስፍሽም አስኗል ስለዚህ ይሄን ነገር በማድረግ ደግሞ እንደ ተጸጸትክ በጌታ ፊትም ጸሎት ላይ ሆነ እንደነበርክ የጥሞና ጊዜ እንዳለ ነግረኛል እና ስለዚህ በዚህ ተነሳ ደግሞ ብዙ ያሰኑ ያው ወገኖቼም ይሄን ቪዲዮ ሲያዩ ከዚህ በኋላ ያው ለመመለስ ለማገልገል በመልካም መንፈስ ለመቀጠል ውስጥ ትጋት ውስጥ እንዳለ ያው ነግረኛል ይሄን ነገር ይበልጥ ሰፋ አድርገው ህዝቡንም እግዚአብሔርንም ቤተክርስቲያንንም አገልግሎትንም የሚወዱ ብዙ ሰዎች አሉ። ለምን ሜን ፖይንቱን እንድታወራልኝ ነው? በቃ የተፈጠረው ትንቢት በዚህ በዚህ ጋር የተፈጠረው ትንቢቶች ላይ ሚስቴኮች ተፈጥረዋል። አው ተፈጥረዋል አይተናል ሁላችንም ማለት ነው። አሁን ቶኪ ንጹህ ሆኖ ያለውን ነገር በደንብ እንዲያወራ ስለፈለኩ ነው። ተፈጥረዋል የፕሮፌሲ ስተት ነበር ከሰውየው ጋር ኮምፔር ሲደረግ የመጣው ትንቢትና እዛ ሰው የሚያወራው የተቃረነ ነው። ይሄ ደግሞ አንተን ላይክ እንዳሰተኛ እንደ ሌላ ሰው አድርጎ አግሉቶ አውጥቶሃል። ቶኪ እንደዚህ አይነት ሰው ነው እንዴ? ቶኪን ምናቀውኛ በነጹ አገልግሎት ከኔ አቀሃለሁ። ያ በነጹ ሜሴጅክ ስታገለግል በትንቢት አገልግሎት እግዚአብሔር ባንተ አልፎ ታምራቶችን ሲሰራ አይቻለሁ። ይሄን አልከደም ገብቷል አይደለ? ስለቆየን ቢያንስ አሁን ሰው ይሄ አንተ ስፔሻሊ ሰው በመዝሙር አገልግሎት ነው በደም አውትሻይን ያረከው አውትሻይን አርገ የወጣው በዝማሬ ስለሆነ ሰው የሚያቀው ዝማሬ ላይ ነው። ይሄኛውን አገልግሎትን ፌስቡክ ላይቭ ላይ ነው የምታገለግለው ገባ? ስለዚህ ብዙ ሰው ይሄኛውን የትንቢት አገልግሎትን የነቢያት መንፈስ በውስጥ መኖሩን አቀብ ነገር ግን ያ ትንቢት ያ ፕሮፌሲ ገብቷል አይደለ? አንተን በዚህ ማንነት አጎላ። ይሄ ደግሞ ነገ አንተ በኮንፊደንስ ትንቢት እንዳትናገር ነገ በኮንፊደንስ እግዚአብሔርን ነገር ለህዝቡ እንዳታወራ ሊሚት ያደረገህ ነው። ስለዚህ ይሄ ደግሞ ነገር ዛሬ ላይኛ እዚህ ጋር በደንብ አውርተን ካልቋጨን ነገ ላይ አይሱ እንደዚህ ነው የሚለው ነገር ተንጠልጥሎ እንዳይቀር ያው ስለምፈልግ እዛ ጋር የትንቢት ስተት አለ በቃ አለ። ይሄን ግን ሳትክ በቃ ስታል ይሄን በደንብ እዚህ ጉዳይ ላይ በርገት ስቻለሁ የሚለው ነገር ላይ ሌላው ደግሞ በደንብ ኦፊሻሊ ጎልቶ የወጣው ነገር የ80,000 ብር 80,000 ብር አስገባልኝ የስምንት ወር የቤት ኪራይ። ስለዚህ የሚለው ነገር ደግሞ አሁን ለምን ጎልቶ ወጣ? ለምን መሰለህ ቶኪ ያው ሚዲያ ላይ የወጣ ነገር ስለሆነ ነው እኔም ግልጽ አድርጌ እማወራ። ለምን ግልጽ እንደዚህ ካላወራን በኋላ አንተ ላይ ነው ነገሩ እንትን የሚለው። እና አሁን 80,000 ብር አንተ አልበም እየሰራህ ነው እንቅስቃሴ ላይ መሆንህን ያው ነው የነገርከን። ግን ጀነራሊ ሚዲያ ላይ ሲመጣ ብዙ ሰዎች የሚዲያን አገልግሎት ላይቭ አገልግሎትን ከቢዝነስ አንግል የበእግዚአብሔር ስም ከመነገድ አንግል ገብቷል ብዙ ብዙ ነገሮች ናቸው አሁን ኦፊሻሊ እየወጡ እየታዩ ያለው። ከዛ የተነሳ ነው ያ ሁሉ ሰው ብዙ ቁስል ስላለበት ቁስሉ በሙሉ ዳይቨርት እንደተደረገ አይነት ስለሆነ ይሄ ነገር ዘ ፈርስት ዋን ነው አሁን አንተ ላይ የሆነው።
ገብቷል አረ የመጀመሪያ ስለሆነ አንተ ላይ ጎላ ለምንድነው የጎላው ስለምትታወቅ ሚውድስ ማብረሰብ ስላለ ገብቷል ባገልግሎት የተባረኩ ሰዎች ስላሉ ቶኬ ገብቷል አይደለ ስለዚህ እንወዳለን ከሚውድ ሰዎች ማል አንዱ ነኝ እኔ አመሰግናለሁ ገብቷል አይደለ ስለምወድም እኔ ዳይሬክተር ቻል ስለዚህ ገንዘቡ መጠየቀ ፐርሰናሊ አሁን እንትኑ መውጣቱ እኮ ነው አሁን በኦፊሻሊ ስለወጣ ነው አሁን አንተ ስተተኛ ነህ በቃ የሚባለው እንጂ ገንዘብ መጠየቅ እኮ ስተት ሆኖ ላይሆን ይችላል ግን ገንዘብ አጠያየቅ ወይ ስተት ሊሆን ይችላል እነዚህ እነዚህ ነገሮች ለምን ሰውየው ጋር ሪል ዮን ቪዲዮዎች ስላሉ ቃል በቃል ስለሚያወሩ እዚህ ጋር ያለው ነገር ግልጽ ካላወራን ሰው ወደዛ ይሄዳል ወደዛ ስለሚሄድ እነዚህ ነገሮች እንደ ሰው እግዚአብሔርንም የእግዚአብሔርን ህዝብም ሰውየው አይ ቲንክ ሶሪ ብላል ግን ይበልጥ እኔ ባወራውበት መንፈስ አጥፍቻለሁ ይሄ ነገር በለ ካመንክ ወንድማችን ግን በዚህ ጉዳይ ላይ ያው ማውራት ስላለበት ነው እቺ ነገር ሶስቷን ሐሳብ እግዚአብሔርም ጌታንም ሰውየው ነው በሙላት ማንነት እሺ በደንብ ይቅርታ እንድትላቸው እንድት በቀይን ብርብ ውስጥ ያለው ነገር ቶኬ ሳይቀግናለሁ ዘላዬ በድጋሚ ማለት የሚፈልገው ነገር ቢኖር ያው ወንድሜ ተስፋዬ ሲደውልልኝ ጸሎት እንደሚፈልግ ሰው ሆኖ ነው ይደውልልኝ እኔም ከቀንነት አንጻር ጸልየላታለሁኝ መጽሐፍ ቅዱስ ላይ ስናይ ኤልሳ እግዚአብሔር ይህን ነገር ከኔ አንሰውሮታል ይላልና ኤልሳ እንግዲህ እንደምታውቀው ትልቅ ነብይ ነው ግን እግዚአብሔር የሚገልጥልኝ ነገር አለ እግዚአብሔር የማይገልጥልኝ ነገር አለ ሁሉን የሚያውቀው እግዚአብሔር እኔ ሙሉ ሆኜ አይደለም እግዚአብሔር በእኔ የሚሰራው በደካማነቴ አልፎ እግዚአብሔር ይሰራል ግን በዚህ ትንቢት ላይ ተስፊሽ እኔ ጋር ሲደውል ሊፈትነኝ ነው የደወለው ፈተናውን አላለፍኩ ማለት ወስልክ አንተ ልትፈትነኝ ነው የደወልከው ማለት ነበረብኝ ይሄንን ደግሞ ለዚህ ራሱ እኮ ጸጋ ያስፈልጋል ለዚህም ደግሞ ወይ የሚዲያ አጠቃቀም ያስፈልጋል እኔ ደግሞ እንደምታቀኝ ልበቅን ነው ብዙ ተንኮል የሚባል ነገር አላቅም ካገልግሎት ውጪ ወንድሜ ተስፋዬ እግዚአብሔር ብሎኛል ብዬ ልብህን አሳዝኜ ከሆነ በጣም ይቅርታ እንድታደርግልኝ እፈልጋለሁ አሁንም በድጋሚ በመቀጠል ያው ሚዲያ ላይ የምታየው ነገር አለ አሁን በዚህ ሰዓት ቲክቶክ ላይ ፌስቡክ ላይ ዩቲዩብ ላይ የምታየው ነገር አለና ወንጌል በኃይል እየተነቀፈ ያለበት ጊዜ እኔ ደግሞ ወንጌል እንዲነቀፍ ግብአት መሆን አልችልም ከዚህ ቀደም ታቃለ እኔ ጥፋት ካለብኝ ቶሎ ብዬ ይቅርታ በመጠየቅ ነው አገልግሎትን ያስቀጠልኩ የመጣሁት ዛሬም የኢትዮጵያ አብያተ ክርስቲያናት መሪዎችንና ህዝቡን ይቅርታ ለመጠየቅ ነው የመጣሁት ምንም መድረክ አያስፈልግም ምንም መከራከር አያስፈልግም መልስ መልሼ ነበር ለተስፊሽ ለተናገረኝ ምላሽ ሰጥቼ ነበር ያ ምላሽም ተገቢ አልነበረም ኢሞሽናል ሆኜ ነው በሰዓቱ እንደዚህ አይነት ነገር ለመጀመሪያ ጊዜ ነው የገጠመኝ ምክንያቱም እግዚአብሔር በረዳኝ መጠን አገልግሎቴን በጥንቃቄ ነው ያገለገልኩ የመጣሁት እንደ አይነት ነገር እንደ ድንገት እንደ ጎርፍ ሲመጣባችሁ ትንሽ ትፈራላችሁ ወይንም ትደነግጣላችሁና በድንጋጤም ነው ብድግ ብዬ ለተስፊሽ ምላሽ የሰጠሁትና ያ ምላሽ ከኔም ይጠበቃል ነበር ኃይለ ቃል ነው የተናገርኩት ያንን በዛ ደግሞ የተሰናከሉብኝ ሰዎች ሊኖሩ ይችላሉ ደግሞም አሉ ኮሜንት ላይ ማይቻለውኝ አብነት እንደው ይቅርታ ብለ ብታልፍ ምን ችግር አለ የሚሉ ሰዎችን አይቻለው ይቅርታ ማለት ለሚገባኝ ነገር ምንም መከራከር አያስፈልገኝም አገልግሎት ጀመርኩ እንጂ አልጨረስኩም ገና ረጅም አገለግላለሁ እኔ በአባቶች እግር ስር ነው ቁጭ ብዬ የመከሩኝ ማድጋው ታቃለ አንተም አንዳንድ ጊዜ መጥቼ አንዳንድ ምክር ሲያስፈልገኝ ራሱ ደውዬ ጠራና እንድትመከረኝ እንፈልጋለሁኝ ለረጅም አመት መካሬም ነ አብረንም እንጸልያለን ታቦር ተራራ ላይ ብዙ ጊዜ በጸሎት ስፍራ እንገናኛለንና እንደው ከመንገድ እንደንጉዳይ ብድግ ብዬ መጥቼ ማገለግል አይነት አገልጋይም አይደለሁም ዛሬ ይቅርታ ለመጠየቅ የመጣሁበት ምክንያት አሁን ሚዲያ ላይ የተነሱ ካሉ ኢሾች ወይንም አሁን ሚዲያ ላይ የተነሳ ወንጌልን ያሰደበ ካለው ነገር አንጻር ያ እኔን ከዛ ነገር ጋር ግብአት እንዳልሆን ገብቷል እኔ ታሪክ ያለኝ ሰው ነኝ ህይወት ያለኝ ትላንትና ከጎዳና ተዳዳሪነት ተነስቼ እግዚአብሔር ከዛ አንስቶኝ ከትቢያ አንስቶኝ እግዚአብሔርን በማገልገል
በገጠር ከተማ ህዝቡም የሚያቀኝ የሚወደኝ ሰው ነኝ። በተቻለኝ አቅም ወንጌል እንዳይነቀፍ በጥንቃቄ ነው ያገለገልኩ የመጣሁት አንተም እንደምታውቀውና ዛሬ ደግሞ ይሄ ነገር ተፈጥሯል። ዞላዬ በዚህ ሁለት ቀን ውስጥ ምን አየው መሰለ አንዳንዶች ለወንጌል ካላቸው ቅናት አንጻር ተነሳስተው ሐሳብ የሚሰጡኛሉ። አንዳንዱ ደግሞ ውርቀቴን ይፈልጋል። ያ ሁሉም ይወደኛል ማለት አይደለም። እኔ ሁሉም እንዲወደኝ ብዬ አይደለም አገልግሎት ማገለግለው ወንጌል እየተጨበጨበለት አይደለም የመጣው። ግን በዚህ ሁለት ቀን ውስጥ ያየሁት ምንድነው የወደቀ ሰው እንደማይነሳ አድርጎ ሚዲያ ላይ የሚቀጠቅጡኝ ሰዎችን ሳይ በጌታ የሆኑ ሰዎችን ሳይ በጣም ልብ ያዘነ። እኔ አሁን በዚህ ሰዓት ጸሎት ላይ ነኝ ያለሁት። አገልግሎት የትም አይሄድም። ነገ ተነስቼ አገለግላለሁ። እኔን ይጨርሳል እንጂ አገልግሎት እኔ አገልግሎትን አልጨርሰውም። ስለዚህ ነገ የወደቀ ይነሳል የሳተ ይመለሳል ነው የምለው መጽሐፍ። እኔ ደግሞ ዛሬ ደክሜ ከሆነ ህዝቡ እንዲጸልይልኝና ያ እንደዚህ ወደቀ ብሎ በኔ እንትን የሚለኝ ሰው ጀጅ የሚያደርጉኝ ሰዎች ቢጸልዩልኝ። በዚህ ሰዓት እኔ አሁን ጸሎት ላይ ነኝ ያለሁት። ራሴን በማየት ላይ ነኝ ያለሁት። ለምን ሞር ደግሞ ለማገልገል ኃይል ያስፈልጋል። ኃይልን እስክትቀበሉ ከኢየሩሳሌም አትውጡ ያላቸው ኃይል ለአገልጋይ አስፈላጊ ነው። አሁን ከዚህ ጸሎት በኋላ እግዚአብሔር አምላክ ይረዳኛል። በተሻለ ከዚህ ቀደም በነከነበረኝ አገልግሎት በተሻለ እግዚአብሔር ምድርቱ ላይ እንደሚገልጠኝ አምናለሁ። ደግሞም በእግዚአብሔር የሚታመን ሰው ነኝ እኔ። ግን ምን አይቻለሁ ለወንጌል ቀንቶ እኔ ጋር የደወሉ ሰዎች አሉ። ለወንጌል በከመቅናት አንጻር ሚዲያ ላይ የለቀቁኝ ሰዎች አሉ። አንዳንድ ሰዎች ደግሞ ታቃለ መውደቅህን ጠብቆ የሚቀጠቅጡ ሰዎች አሉ። አንተ የተሻልክ ስትሆን የማይፈልጉ ሰዎች አሉና ይህ ባይሆን እኔ አሁን በዚህ ሰዓት ደከምኩ አይደል? ምን አለ ብትጸልዩልኝ። ሰው ሁሉ እንዲጸልይልኝ እፈልጋለሁኝ። ሁሌ ብርቱ ሰዎች አትሆኑ። ልትደክሙ ትችላላችሁ። ልክ አሁን እኔ እንደማወራ ወይንም ይቅርታ ልጠይቅ እንደመጣሁኝ ማለት ነው። ስለዚህ ህዝቡንም ወንድሜ ተስፍሽንም ይቅርታ በድጋሚ ለመጠየቅ ነው በፊታቸው የመጣሁት። አመሰግናለሁ። ጸልዩልኝ። በዚህ ሰዓት ያለሁት በጾም ጸሎት ላይ ራሴን በማየት ወደኋላ ሄጄ አገልግሎቴንም ምን አይነት አገልግሎት ነው እያገለገልኩ የመጣሁት የሚለውን አንዳንድ ጊዜ ህዝቡን እያገለገልኩ ብቻ ስም ማፍራትና እግዚአብሔርን እያገለገልኩ ነው ማለት ሳይሆን አንዳንዴ የራሴንም አገልግሎት ማየት እንዳለብኝ ለራሴ ስለተሰማኝ ራሴን በማየት እየጸለኩ ነው ያለሁትና ጸልዩልኝ። በጣም ይበረታለሁ፣ እነሳለሁ። በኃይል እግዚአብሔር አምላክ በምድርቱ ላይ ይገልጠኛል። ቀድሞ ካገለገልኩት በላይ አገለግላለሁና ገጠር ከተማ እኔ በኃይል አገልግያለሁ። ባገለገልኩት አገልግሎቴ ምናልባት እኔ ነገ ወደ ጌታ ሊሄድ ይችላለሁ። ዛሬ አይታወቅም ከሰዓት እና ማንም በእኔ እንዲሰናከልብኝ አልፈልግም። ለማንም ደግሞ መሰናከያ መሆን አልፈልግም። በተቻለኝ አቅም ሲቀጥል ደግሞ ገንዘብ ጠይቆኛል ብሎ ተስፍሽ ጀጅ ያደረገኝ ቦታ አለ። አዎ ገንዘብ ጠይቀያል። ገንዘብ የጠየቅኩበት ምክንያት በዚህ ሰዓት አልበሜን እየሰራውኝ ነው። ሲቀጥል ደግሞ ብዙዎቻችሁ ያው ብዙ ጊዜ ሚዲያ ላይ እንደማወራው ይቅርታ ደግሞ በዚህ ዘመን ታቃለ ዞላዬ፣ ይቅርታ መጠየቅ ብዙ ሰዎች ይቅርታ ማለት ይቅርታ ትልቁ መሰረታችን ነው። ጌታ ኢየሱስ ክርስቶስ የሚያደርጉትን አቁምና ይቅር በላቸው ስለነበረው እየደበደቡት ነው፣ እየገፈታተሩት ነው። እና ይቅርታ ማለት የአገልጋይ ትልቁ ኳሊቲ ነው። እና እኔ ይቅርታ ለማለት የመጣሁት ይቅርታ ማለት የመሸነፍ ምልክት ነው። ስለዚህ ይቅርታ ብልሃቸውም ልባቸው እንትን የማይቀበሉ ሰዎች አሉ፣ ለምን እንደሆነ ባላውቅም ማለት ነው። እኔ ግን ይቅርታ ለማለት የመጣሁት ሞር ረጅም ዓመት ለማገልገልም ስለምፈልግ ከደከምኩ ደውላችሁ በግል እንድትጸልዩልኝ እንድትመክሩኝ። በጣም ልበቅን ነው፣ ትሁት ነው። ስለዚህ ምከሩኝ፣ ጸልዩልኝ። ተስፍሽም ደግሞ ደውለ ፈልጋለሁኝ፣ ጸልይልኝ ወይንም ምከረኝ፣ ገጽጸኝ፣ ደውልልኝ። ደውለ ምከረኝ፣ ልትመክረኝ ያሰብከው ነገር ካለ ምከረኝ። ስለዚህ እወዳችኋለሁ። ተስፍሽንም እወድሃለሁ።
ኢትዮጵያ አብያተ ክርስቲያን መሪዎችንና ህዝቡን አሁንም በድጋሚ ቅርታ ጠይቃለሁኝ። ጸሎት ላይ ነኝ ያለሁት ላልተወሰነ ጊዜ። ስለዚህ ሚዲያ ላይም ትንሽ አሁን በአገልግሎትም ትንሽ ጊዜ ወስጄ አገልግሎት የትም ማይሄድም ዘላይ ለራሴ ጊዜ ሰጥቼ ያለሁበት ጊዜ ነው። የሰዓት የጽሞና ጊዜ ለመጸለይ ለራሴ አገልግሎትንም ለማየት ከእግዚአብሔር ጋራ የእግዚአብሔርን ፍት እየፈለኩ ያለሁበት ጊዜ ስለሆነ ህዝቡን ይቅርታ ለመጠየቅ ነው በፊታቸው የመጣሁት። በጣም በተሰበረ ልብ ነው ይቅርታ ለጠይቃቸው የመጣሁትና ይቅር በሉኝ፣ ጸልዩልኝ፣ ከጎኔ ሁኑ፣ ወዳቸዋል። ቶኪ የጌታ ኢየሱስ ይባርክ። በርግጥ በእውነት ይህን ቀን የሰጠን እግዚአብሔር ነው። ወገኖቼ ያው እግዚአብሔር የተመሰገነ ይሁን። ወንድማችን ቶኪ ያው በተፈጠሩት ነገር ላይ ያለውን ነገር ያው ሀሳብ ሰጥቷል። ወንድማችንም ደግሞ ያው ይቅርታውን እንደሚቀበል ያው እርግጠኛ ነኝ። እንዲሁም ደግሞ በቶኪ አገልግሎት በዚህ በተፈጠረው ነገር ያው ያዘናችሁ በሙሉ ያው ይቅርታዬን ተቀበሉ ብሏል። ስለዚህ እኛ ደግሞ ተቀብለናል። ይህን ደግሞ ፕሮግራም የምትከታተሉም በሙሉ ያው ወንድማችንን በጸሎት እንድትደግፉት። ያው ብዙ ጊዜ እኔም እንደ አንድ አገልጋይነት ትንሽ መናገር የምፈልገው ነገር አለና ያው የሰው ልጅ በሚደክም ሰዓት ብዙ ነገር ይበዛበታል። በጣም ከባድ ነው የሚፈጠረው ነገርና እንደው በጸሎት እንደግፈው ለማለት ነው። ሚዲያ ላይ ያው ብዙ ነገሮች ያው ሚዲያም ላይ ስለምናገለግልም ስለምንሰራም በራሴም ላይፍ ብዙም ኤክስፒሪየንስ ስላለኝ ብዙ ነገሮችን አንዳንድ ጊዜ ያው በጸሎትም ኮንትሮል እናድርግ። ወንድማችን በጸሎት እንደገፈው መሰረቱን አውቃለሁ። የቶኪን እግዚአብሔር በብዙ እየረዳው ነው እዚህ የመጣው። ኦልሬዲ አጥፍቷል፣ አጥፍቻለሁ ብሏል። ደግሞ በቃ ይሄን ነገር ሶሪ ማለት አለብኝ፣ እግዚአብሔርንም ህዝቡንም ተስፊሽንም ሶሪ ማለት አለብኝ ብሎ አብረን አወራን። ስለዚህ ዛሬ ደግሞ ይህን ፕሮግራም አለን እናንተ አዘጋጅተናል። ይቅርታውን ተቀበሉ፣ ጸልዩለት። እግዚአብሔር ደግሞ ነገ ትልልቅ ስራዎችን በአንተ ይቀጥላል፣ ትቀጥላለህ። ኢየሱስ ጌታ ነው አውቃለሁ። ውስጥ ያለውን አቅም አውቃለሁ። መንፈሳዊ ቀናትን አውቃለሁ። በርታ፣ እግዚአብሔር ይርዳ። እግዚአብሔር ደግሞ እንደገና አምላክ ነው። እንደገና እግዚአብሔር ጴጥሮስን ሹመት ሰጥቶታል። እንደገና ከቀድሞ ይልቅ እግዚአብሔር መንጋውን እንዲጠብቅ ግልግሎቹ እንዲጠብቅ እንዲያሰማራ እግዚአብሔር ደስ የሚሉ የጌታ ልብና የሰው ልብ አንድ አይደለም። ስለዚህ እንደ እግዚአብሔር ቃል እንደ እግዚአብሔር ደግሞ አገልጋዮች ነው ያው የምናወራው። ስለዚህ በዛ መንፈስ ውስጥ እግዚአብሔር ያቆይ ወንድሜ ቶኪ፣ እግዚአብሔር ይባርክ። ይቅርታውን ተቀብላችኋል እና እናመሰግናለን። ይህ ደማቂ ወት አገልግሎት ነው። ዛሬ ደግሞ በጣም ከምንወደው ከዘማሪ ቶኪ ጋር ወይም ደግሞ አብነት ነጋሽ ጋር ነው ይህ ፕሮግራም ይዤላችሁ የቀረብኩት። ወንድማችሁ ዘማሪ ዘላለም ተስፋዬ ነኝ። ተባረኩ፣ እንወዳችኋለን።